እንደየሰው ጊዜው ቢለያይም እድሜ የገፋ ሲሄድ ሽበት በሰዎች ዘንድ ይከሰታል። ታዲያ ግን አሁን ላይ በርካቶች የተለያዩ የግል ምክንያታቸውን ይዘው ሽበታቸውን ለመሸፈን ጥቁር ቀለምን ይቀባሉ። ወዲያ ደግሞ ሽበት ጸጋ ነው፣ ህይወት ቆይታ እስከ ሽበት መድረስም መታደል ነው የሚሉ አሉ። መቼም ሰው ተወልዶ ያድጋል፣ ከዚያ በኋላ ደግሞ ቀጣዩ እንትን ነውና ለዚህ ደረጃ ለዚህ እድሜ ያበቃኝ አምላክ ክብር ምስጋና ይግባሉ። አምላኩን ማመስገን ነው የሚገባው። ሰው ውስጡ ነው መቀየር ያለበት። ውስጡ ነው እኔ አላረጀውም ገና መስራት እችላለሁ ብሎ ውስጡ ነው ማመን ያለበት እንጂ ጸጉሩ ቀለሙ ስለተቀየረ ሰውየው ገና ወጣት ነኝ፣ ጎልማሳ ነኝ፣ ጠንካራ ነኝ ሊል አይችልም። ሽበት ተፈጥሯዊ የገጽታ ለውጥ ሆኖ ሲከሰት በሁሉም ዘንድ ተመሳሳይ አቀባበል የለው። በይሁንታ እንደ የሚቀበሉት እንዳሉ ሁሉ የሚጠሉትና የሚያፍሩበት በሰው ፊት ጸጉራቸው ነጭ ሆኖ መታየትን የማይፈልጉ አሉ። የመጎሳቆል ገጽታን አስቀርቶ ውበት የሚያላብስ ከሆነ ሰዎች ጥቁር ቀለምን ቢቀቡ መልካም ነው የሚል ሀሳብም ይነሳል። እሱ እንደ ፍላጎቱ ነው። አንዳንዱ ሰው ስሜቱ ነው። እንግዲህ መቀባት አለብኝ ካለ በመቀባት አለበት። እንደየሰው ጊዜው ቢለያይም እድሜ የገፋ ሲሄድ ሽበት በሰዎች ዘንድ ይከሰታል። ታዲያ ግን አሁን ላይ በርካቶች የተለያዩ የግል ምክንያታቸውን ይዘው ሽበታቸውን ለመሸፈን ጥቁር ቀለምን ይቀባሉ። ወዲያ ደግሞ ሽበት ጸጋ ነው፣ ህይወት ቆይታ እስከ ሽበት መድረስም መታደል ነው የሚሉ አሉ። መቼም ሰው ተወልዶ ያድጋል፣ ከዚያ በኋላ ደግሞ ቀጣዩ እንትን ነውና ለዚህ ደረጃ ለዚህ እድሜ ያበቃኝ አምላክ ክብር ምስጋና ይግባሉ። አምላኩን ማመስገን ነው የሚገባው። ሰው ውስጡ ነው መቀየር ያለበት። ውስጡ ነው እኔ አላረጀውም ገና መስራት እችላለሁ ብሎ ውስጡ ነው ማመን ያለበት እንጂ ጸጉሩ ቀለሙ ስለተቀየረ ሰውየው ገና ወጣት ነኝ፣ ጎልማሳ ነኝ፣ ጠንካራ ነኝ ሊል አይችልም። ሽበት ተፈጥሯዊ የገጽታ ለውጥ ሆኖ ሲከሰት በሁሉም ዘንድ ተመሳሳይ አቀባበል የለው። በይሁንታ እንደ የሚቀበሉት እንዳሉ ሁሉ የሚጠሉትና የሚያፍሩበት በሰው ፊት ጸጉራቸው ነጭ ሆኖ መታየትን የማይፈልጉ አሉ። የመጎሳቆል ገጽታን አስቀርቶ ውበት የሚያላብስ ከሆነ ሰዎች ጥቁር ቀለምን ቢቀቡ መልካም ነው የሚል ሀሳብም ይነሳል። እሱ እንደ ፍላጎቱ ነው። አንዳንዱ ሰው ስሜቱ ነው። እንግዲህ መቀባት አለብኝ ካለ በመቀባት አለበት።
እንደየሰው ጊዜው ቢለያይም እድሜ የገፋ ሲሄድ ሽበት በሰዎች ዘንድ ይከሰታል። ታዲያ ግን አሁን ላይ በርካቶች የተለያዩ የግል ምክንያታቸውን ይዘው ሽበታቸውን ለመሸፈን ጥቁር ቀለምን ይቀባሉ። ወዲያ ደግሞ ሽበት ጸጋ ነው፣ ህይወት ቆይታ እስከ ሽበት መድረስም መታደል ነው የሚሉ አሉ። መቼም ሰው ተወልዶ ያድጋል ያረክ ከዛ በኋላ ደግሞ ወቀጣዩ እንትን ነውና ለዚህ ደረጃ ለዚህ እድሜ ያበቃኝ አምላክ ክብር ምስጋና ይግባው፣ አምላኩን ማመስገን ነው የሚገባው። ሰው ውስጡ ነው መቀየር ያለበት፣ ውስጡ ነው እኔ አላረጀውም ገና መስራት ይችላልው ብሎ ውስጡ ነው ማመን ያለበት እንጂ ጸጉሩ ቀለሙ ስለተቀየረ ሰውየው ገና ወጣት ነኝ ጎልማሳ ነኝ ጠንካራ ነኝ ሊል አይችልም። ሽበት ተፈጥሯዊ የገጽታ ለውጥ ሆኖ ሲከሰት በሁሉም ዘንድ ተመሳሳይ አቀባበል የለው። በይሁንታ እንደ የሚቀበሉት እንዳሉ ሁሉ የሚጠሉትና የሚያፍሩበት በሰው ፊት ጸጉራቸው ነጭ ሆኖ መታየትን የማይፈልጉ አሉ። የመጎሳቆል ገጽታን አስቀርቶ ውበት የሚያላብስ ከሆነ ሰዎች ጥቁር ቀለምን ቢቀቡ መልካም ነው የሚል ሀሳብም ይነሳል። እሱ እንደ ፍላጎቱ ነው። አንዳንዱ ሰው ስሜቱ ነው። እንግዲህ መቀባት አለብኝ ካለ በመቀባት አለብኝ። እንደየሰው ጊዜው ቢለያይም እድሜ የገፋ ሲሄድ ሽበት በሰዎች ዘንድ ይከሰታል። ታዲያ ግን አሁን ላይ በርካቶች የተለያዩ የግል ምክንያታቸውን ይዘው ሽበታቸውን ለመሸፈን ጥቁር ቀለምን ይቀባሉ። ወዲያ ደግሞ ሽበት ጸጋ ነው፣ ህይወት ቆይታ እስከ ሽበት መድረስም መታደል ነው የሚሉ አሉ። መቼም ሰው ተወልዶ ያድጋል ያረክ ከዛ በኋላ ደግሞ ወቀጣዩ እንትን ነውና ለዚህ ደረጃ ለዚህ እድሜ ያበቃኝ አምላክ ክብር ምስጋና ይግባው፣ አምላኩን ማመስገን ነው የሚገባው። ሰው ውስጡ ነው መቀየር ያለበት፣ ውስጡ ነው እኔ አላረጀውም ገና መስራት ይችላልው ብሎ ውስጡ ነው ማመን ያለበት እንጂ ጸጉሩ ቀለሙ ስለተቀየረ ሰውየው ገና ወጣት ነኝ ጎልማሳ ነኝ ጠንካራ ነኝ ሊል አይችልም። ሽበት ተፈጥሯዊ የገጽታ ለውጥ ሆኖ ሲከሰት በሁሉም ዘንድ ተመሳሳይ አቀባበል የለው። በይሁንታ እንደ የሚቀበሉት እንዳሉ ሁሉ የሚጠሉትና የሚያፍሩበት በሰው ፊት ጸጉራቸው ነጭ ሆኖ መታየትን የማይፈልጉ አሉ። የመጎሳቆል ገጽታን አስቀርቶ ውበት የሚያላብስ ከሆነ ሰዎች ጥቁር ቀለምን ቢቀቡ መልካም ነው የሚል ሀሳብም ይነሳል። እሱ እንደ ፍላጎቱ ነው። አንዳንዱ ሰው ስሜቱ ነው። እንግዲህ መቀባት አለብኝ ካለ በመቀባት አለብኝ።
እንደየሰው ጊዜው ቢለያይም እድሜ የገፋ ሲሄድ ሽበት በሰዎች ዘንድ ይከሰታል። ታዲያ ግን አሁን ላይ በርካቶች የተለያዩ የግል ምክንያታቸውን ይዘው ሽበታቸውን ለመሸፈን ጥቁር ቀለምን ይቀባሉ። ወዲያ ደግሞ ሽበት ጸጋ ነው፣ ህይወት ቆይታ እስከ ሽበት መድረስም መታደል ነው የሚሉ አሉ። መቼም ሰው ተወልዶ ያድጋል ያድግ ከዛ በኋላ ደግሞ ወቀጣዩ እንትን ነውና ለዚህ ደረጃ ለዚህ እድሜ ያበቃኝ አምላክ ክብር ምስጋና ይግባው፣ አምላኩን ማመስገን ነው የሚገባው። ሰው ውስጡ ነው መቀየር ያለበት፣ ውስጡ ነው እኔ አላረጀውም ገና መስራት እችላለሁ ብሎ ውስጡ ነው ማመን ያለበት እንጂ ጸጉሩ ቀለሙ ስለተቀየረ ሰውየው ገና ወጣት ነኝ ጎልማሳ ነኝ ጠንካራ ነኝ ሊል አይችልም። ሽበት ተፈጥሯዊ የገጽታ ለውጥ ሆኖ ሲከሰት በሁሉም ዘንድ ተመሳሳይ አቀባበል የለው። በይሁንታ እንደ የሚቀበሉት እንዳሉ ሁሉ የሚጠሉትና የሚያፍሩበት በሰው ፊት ጸጉራቸው ነጭ ሆኖ መታየትን የማይፈልጉ አሉ። የመጎሳቆል ገጽታን አስቀርቶ ውበት የሚያላብስ ከሆነ ሰዎች ጥቁር ቀለምን ቢቀቡ መልካም ነው የሚል ሀሳብም ይነሳል። እሱ እንደ ፍላጎቱ ነው። አንዳንዱ ሰው ስሜቱ ነው። እንግዲህ መቀባት አለብኝ ካለ መቀባት አለበት።